ሰላም ወደ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። ዛሬ ደግሞ ትንሽ ባህል ጋብቻ የሚደርስ ቁርስ ልሰራ ነው ማለት ነው። ፑሪ ይባላል በአረቦቹ። ያው እኔ ባለሁበት ቤት ነው። በነገራችን ላይ አንዳንድ ቤት ይለያያል ማለት ነው። እዚጋ ዱቄት ተጠቅም ያለው አንድ ቁጥር ነው፣ ሁለት ቁጥር። በዚህ ኩባያ አራት ኩባያ ነው የተጠቀምኩት በዚህ ማለት ነው። ያው እናንተ ደግሞ እንድፈልጋል፣ ምክንያቱም ይለያያል የምንሰራው መጠን ለማለት ነው። እሺ፣ ከዛ ደግሞ ትንሽ የጨው የምታክል ጨው እጠቀማለሁ። ከዛ አንድ ማንኪያ ስኳር ኦኬ፣ እና አንድ ማንኪያ ስኳር እንዲሁም አንድ ትንሽ ማንኪያ ቤኪንግ ፓውደር ነው። አንድ ከትንሽ መጨመር ይቻላል። ዱቄት አልጣችሁ ብዙ ከሆነ ማለት ነው፣ ዱቄት አብዝታችሁ ከሆነ። ከዛ በኋላ ልጣችን አሁን እናቦካለን ማለት ነው። ልጣችን አቦክተን እንከናኛለን ማለት ነው። ወዳችሁ ትንሽ ቤተሰቦች ልጡን አቦክቼ ከጨረሱ በኋላ አንድ ማንኪያ ዘይት አንድ ማንኪያ ዘይት ጨምሬ ትንሽ ይህንን አሸዋለሁ ማለት ነው። ይህን ቤተሰቦቼ ልጡ እንደዚህ አቡክቼ ጨርሻለሁ። ደግሞ አሁን ከሀያ ደቂቃ በኋላ ተገናኝተን እንሰራለን ማለት ነው። ምክንያቱም ልጡ ግን ጠንከር ማለት አለበት ማለት ነው። ሙሉ ለሙሉ መለስለስ የለበትም፣ ምክንያቱም በኋላ እንትን አይገፋላችሁም ማለት ነው።